ምንድን ነው ለኢትዮጵያ ቬቶ ፓወር ያስፈልጋታል ከአፍሪካ ውስጥ ምን መመዘኛ ወስደ ነው እኛ የተሻለ ኮንትሪቢዩት እናደርጋለን ከሌሎቹ አፍሪካ ሀገሮች በተሻለ ምክንያቱም ሌሎቹ አሁን በሚያዋጡት ልክ ነው ፓወር ያገኙ ያሉት አይደል ስለዚህ ቶፕ 5 ያሉ ቻይና ፍራንስ አሜሪካ ምናም ኢትዮጵያ የሚያሰጣት ምን አለን ኦኬ ጥሩ አንደኛው እኔ ገንዘብ ያልኩ ፓርት ምን እንደዛም እንደሆነ አልፈልግም ከገንዘብ መመዘኛ እንደሆነ አልፈልግም ምክንያቱም ላይክ ኢትዮጵያ ብዙ ብር አታዋጣም አዎ ምስራቅ አፍሪካ ላይ ሰላም ተስከብር ሀገር ግን እየሞተ የኔ ኢትዮጵያ የሆነ ሰውዬ ነው የኛው ተደር ነው እየሞተ ያለው ስለዚህ በዚህ እንዲቆጠርልኝ እፈልጋለሁ ብር ከሌለኝ ሰርቭ ያደረገ ነው አይደል ያለ ነው ማይ ቮት ወይንም ደግሞ የኔ ስትሪንግስ ወይ እዛ ላይ እዛ ተቋም ላይ ያለኝ ሳይ ትልቅ እንዲሆን እፈልጋለሁ ነንሰንስ ለሆነ ነገር ወይንም ደግሞ ነገ ከጀርባ ያለ 100 ስታብ ለሚያደርጉ ነገር የኔ ነው ተደርስ ማስጨረስ ምንም አልፈልግም ፕላስ ኢትዮጵያ ለምን አላት ካልከኝ በጣም በሚገርም ደረጃ የምር ኢትዮጵያ ኢንተርናሽናል ነው ይሄ ኢንተርናሽናል ነው በተመለከተና ይሄ ኢንተርናሽናል ሪሌሽን ላይ በጣም ምሳሌ መጥቶ ነገር ናት ሚኒንግ አንዳንድ ሀገሮች ላይ ተከነብል አሁን ወይ በእኛ ሀገር ባለማወቅ ይሄ እንዴት ማሽቃበጥ የሚያስሎ ሰው አለ ከአሜሪካም ጋር ፒስና ከቻይናም ጋር ፒስና ከራሻም ጋር ፒስና ከእስራኤልም ጋር ደግሞ ደህና ነው አይነት ነገር ለፓለስቲን ቮት አድርገናልኛ ለምሳሌ እንደ ሀገር ወይ ቋሚ ሜምበር ቱን ወይ ሲባል ቮት አድርገናል ያን ቮት በማድረጋችን ብዙ የሚያኮርፉ ሀገራቶች አሉ ግን ወይን ዩ ሃቭ ኤኒ ኤ ፕሪንሲፕል ሲኖርና ኤ ህሊና አይነት ያገር ኤ ፕሪንሲፕል ሲሆን ማለት ነው አላጎበድድልህም መሆን ያለበትን አደርጋለሁ ካልክ አንደኛ መመዘኛ ሊሆን ይገባል ሌላኛው ደግሞ ምን ያህል ኢንፍሉዌንስድ ነህ እንዴትም ብትጠራልኝ ከአፍሪካ ሀገር ላይ ይሄ ልብ የማያምነው ነገር አለ ይሄ በነገራችን ላይ ስተሴም ቲንግ እንኳን የሀገር ወረራና ይሄ ኮሎኒያሊዝም የሻረብ ጠባሳ አንዳንድ ሰዎች ከና ከሪሌሽንሺፕ ብሪካቸው እንኳን 5 አመት ቆይቶ ጠባሳው አልጠፋላቸውም አይደለ አለ ሪፍሌክት ሲያርግ ታያለ ቀጣይ ሪሌሽንሺፓቸው ላይ ሪፍሌክት ሲያርግባቸው ታያለ ምናምን ብሎ ሳይንስ ይል ላይክ እኛ ተፋክት አተኛ ያኛው ነገር መኖራችንና አንፈራም አንኮራም የተባለው አባባል አለ አይደለ እሱኛው መኖርህ በጣም ትልቅ ቫልዩ ነው ያለው በግለሰብ ታየው አለ አንተ ፈረንጅ ብታይ ሁለትም አብዛኞቹ የአፍሪካ ሀገራት አይቆጡኝ ነው ደሞ አይዘኑ ላይክ ብዙ ሰዎች እንደማያውቁ ስለማቅ ነው ሁለት ፊሊንግ ነው የሚሰማቸው ውጪም ሲሄዱ ወይ እነሱም ጋር ነጭ ሲመጡ የመጀመሪያው ጥላቻው ሳይው ይጣላሉ ነጭ ሲያዩ ይጣላሉ ወይ ደሞ ይፈራሉ የሆነ kind of መፍራት አለ ወይ ንጉድ ይፈልማ ነው አታዩም እኮ ግን ይፈራሉ አለቃቸው ቢሆን ሪፖርት አደረራጋቸው ላይ የሆነ ብቻ የሆነ ውስጣቸው የሚጨንቃቸው ነገር አለ ወይ እንት ካምስቱ እኛ ኢትዮጵያ ግን ሲመጣ ማለት ነው አትጣላውምም አትፈራውምም he's nobody like ኢኔ ጉሩ ይለክ ምንም አይሰማም እሱን ፊሊንግ ፊል ማድረግ መቻል ፎር ግራንትድ የወሰነው ነገር ይመስለኛል ትልቅ ነገር ነው ይሄ በግለሰብ ደረጃ ነው አይደል ይሄ ደግሞ ደውል የሀገሪቷም ነገር ነው ተብሎ ነው የሚታሰቡ እኛ እንደ ህዝብ እንደዚህ ነን እንደ ሀገር እንደዚህ ነንና ይሄ ኒውትራል የመሆን ቻንስ በከፈልናቸው መስዋዕትነቶች ከኮሪያም ጀምር ሩዋንዳም በለው ላይክ ላይቤሪያ ላይ ባደረግናቸው ነገሮች ላይ አሳይተናል ይሄ ኢቭን ኢንተርናሽናል ኦርጋናይዜሽኖች ፎርም ሲደረጉ በነበረንም ቴንክ ዩ በቃ የመጀመሪያው እንደም እሱ ነው የነበረ የተረዳናቸው ነገሮች ቢኖሩንም የተረዳናቸው ኢንሲንስ ድጋፎችን ብናገኝም ኢት ሚንስ ብዙ ስቴትመንት ይናገራል ተስተው ሳለክ ሜክሲኮ ለኛ የወለችልን ለታ ላይ አይደለ ላይክ እሱኛው ነው ለታ ያገኘ ነው ዝም ብለን አይደለም ሜክሲኮ ሜክሲካኖች አውቀውን አይደለም ፈርተውን አይደለም ግን ነበሩ የኢትዮጵያን ፕሪንሲፕል ወይንም ያ ማለት ምን ማለት እንደሆነ ስለገባቸው ናቸው ባንዲራ ደሆል አፍሪካን ካንትሪ በኔ ባንዲራ አድርጎ ለብዙ ሀገራቶች ላይ ከኢትዮጵያ ወጥቼ ኮሪያ ድረስ ደርሰን የዘመትን ሀገር ሰው ሆኜ ምናምን ከአፍሪካ ውስጥ እንወዳር ከተባለ ፌር ውድድር ካለና ቬቶ ፓወር ለኢትዮጵያ ይገባታል ባይኒ እንደ ነገር ኢትዮጵያዊ ስለሆነ እንኳን አይደለም ጋናዊ ቢሆን እና ኒውትራል ቢሆን ይሄን ልል ነበር ትራንትና ያው አሁን ኬንያ ውስጥ እንትን አለለ ትንሽ ኪዮስ አለ አይደለ ቪዲዮ ያየው ነበርና ቲክቶክ ላይ ወሬው ያው የውሸት መረጃ ሊሆን ይችላል ኬንያም የውሸት መረጃ ይሰራጫል ኢትዮጵያ ብቻ አይደለም እና አዛ የፓርላማ ውስጥ የሆነ የሚቀመጥ ዘንጋል አይደለ የሮያልቲ ምናምኑ እሱ ተሰርቋልና ፓርላማው መሰብሰብ አይችልም አሉ what do you mean የማን ሮያልቲ አይ ታውት ዩ ዲድንት ሃቭ ሮያል የማን ሮያልቲ ነው ና ላይክ ያም ዮና ካዝ አይ ሜድ ሚ ቲንክ ለክ ከወተናል ከኮሎኒያሊዝም ወይስ ይሄ ነገር እንዴት ነው ቮት ይልል ለምንድን ነው አውሮፓ ውስጥ ሶስት ሀገር ቮት ኖሮት አንድ ኮንቲኔንት ውስጥ እንዴት ነው ይሄ ሁሉ ሀገር ቮት ይልል ነው ማለት ዊርድ ኢቭን ለእንትኑም ከሆነ የቪቶን ቶና ኢቭን ኖርማል ቮት ላይ አሁን ሞናኮ የሚባል ሀገር አለ ሉቲሽኒሽኒያ የሚባል ሀገር አለ ቫቲካን ሲቲ ማፓርት እንደ ሀገር ነው የሚመዘግ ወረዳ አይሆኑም እዚህ how is that fair እንዳይሰሙ ወረዳ አልካቸው
በኢኮኖሚ እኮ አገር ካገርም በላይ ናቸው ያ ያ ያ በፖፑሌሽን ብዛት ምናምን ስታስ ኢትስ ጀስት ብቻ ዊርድ ነው አይ ቲንክ ቀላል ይላል ዊርድ ሁላልለው ምን ይልማለለው ለምን መሰለ እኛ ምን ኢትስ ዊርድ ምን ነው ለክ ሪዝን ምን አጥል ምን ሆኖ እንደዚህ ምን ሆኖ ነው አይደለም አይደለም በቃ ያን ያሸናፊ የነበሩት አለ ሁለተኛ ረም ጦርነት ላይ ያሸነፉ ሰዎች ጉልበተኛ ሆኖ አስቀጠሉት ነው ላይክ ብሪክስ ማት ነገር ይዞም ይመጣ ይመስለኛል ነው ብሪክስ ስለ ኢኮኖሚ ብቻ ማይደለችም በኔ እይታ ይስኖታ ቦታ የኢኮኖሚ ጉዳይ አይደለም ፓወር ከመራቡ ወደ መስራቅ እያያ አይናቸው ላይ ያያየ ነው ሺፍት እየተደረገ ነገር ነው ያለው እመነኝና አሁን ብሪክስ አድጎ አድጎ እንደዚህ ነው የሚመሰረታል ይመሰረታል ይያርጋል ይያርጋልና የሆነ ላይ ሳተሰቡ ልክ እንደ ዩናይትድ ኔሽን ማም ነገር ራሱን የቻለ ትልቅ ኦርጋናይዜሽን ሊሆን ይችላልና ያኔ አይደገም ወይቭ ቶፖር ሚኖር አይኖርም ካልሆነ ነው ማለት ያንዳንዱ ፓርት ኦፍ ዘ ወርልድ ባንድ ሪፕሬዘንት በሚያደርገው ይወሰናል እንዳልኩስም ሌላ የሚፈጠረው ጸብ አለ እንዳልኩ ነው ኢትዮጵያ ውስጥ አሁን አፍሪካ ላይ ቢባል ምን ያህሎቻችን እንትንላለን አሁን እንዳልኩ እኔ ኢትዮጵያ እንዲሆን ፈልጋለሁ ያላለ ሳውዝ አፍሪካም ትፈልጋለች ኢኮኖሚካል ትልቅ ስለሆነች ናይጄሪያም ትለኛለች እንግሊዝ ያለች ነው የሚመስለኝ እኔ ሌላ አይ በቃ እኔ ሊሆን የማይገባቸው መጥላቸው ሀገሮች አሉ ለማናቃቸው ላይ ኤርትራ ወይ ኢትዮጵያ ቢሆኑ መርጣለሁ ነው ያለቀ ይሄ ማንንም እንትንም ይሄ እንዴት ማንንም ሰው ማይጠመዘች ብለን መታሰባቸው አለ ጅቡቲም ካልከኝ ጅቡቲ ጋር ነው ላይ ብዙ ሀገራቶች መሬቷ ተወስዶባት ከባድ ነው አንዳንድ ሀገሮችን ራሱ ሀገር የሚለው ዴፊኒሽን ራሱ እንዴት ነው የሚሰጠው ኢንተርናሽናል ላይ ነው እሱ ያለው ሀገር ዴፊኒሽን ያለው ሪዲፋይ መደረግ ይችላል መከልከል የለበትም እሱ ነው መንግልክ እንደ እኛ አሁን ያያረግን ያለው ነው የሆነ ጉልበተኛ ወሰነውን አወሳሰን እናደርጓለን ኤግዛምፕል እንሰጥ ለምሳሌ የኛ ነው የሶማሊላንድን ኬዝ ማንሳት ቆን ይችላል ኢትዮጵያ እንደ ሀገር ልትወስዳት ነው እሱን በመወሰዶ ገናው ማት የሚዘፈን ዘፈናል ከአለም ሀገራት ላይ ማለት ነው ፓለስታይንን እንደዛ በማድረጋቸው ነው እንደውም ፓለስታይን እንደ ሀገር የሚቆጥሩ ሰዎች እሱ ሌላ የሚመጣባቸው ማዘዝ ምናምን ነገር አለ አሁን ካያቸው ሁለት ጎራ ናቸው አሁን ደም እንደነካቸው አለቀ አውሮፓዎች ይሁን በጣም ነኔዘርላንድ ነው ነኖሬ ለከሊላ ሌላ ያያሉ በቃ ትክክል አይደለም ብለው አጌንስት እስራኤል እየቆሙ ነው ያሉት ወይ ተገልጾላቸው ነው ወይ ደግሞ በቃ ወደሚያዋጣው ኒል ብለውም ሊሆን ይችላል ዩ ኔቨር ኖ የኢንተርናሽናል ሎ ነገሮች በሙሉ ከፖለቲካ ጋር የሚነካኩ ስለሆነ ማለት ነው አብዛኛው ጊዜና እንደ ሀገር መሆን ያለባቸው ሶማሊላንድ ነው ካልካቸው እነሱ በእነሱ ቤት እንደ ሀገር ኩን የሚስተው ዲፋይንድ ዮኔ ቴሪቶሪ ካለ ተመሳሳይ ዮኔ ነው ቢሎንግነስ የሚሰማ ስቴት ካለ ሌላ ደግሞ ይሄ እንትን የመመሰረት ስልጣን እጭ አሁን እነሱም በቃ ዋነኛው አዳካች ምንድነች ኢንተርናሽናል ሪሌሽኖችን ለማድረግ አዎ ኤቢሊቲ ያላቸው ሆኖ የሚያስቡት ምን ማለት ነው ዩናይትድ ኔሽንስ ሰላሉ ሰነለ ነው አይሰጥም ይያደርጉኩ ይጻጻፋሉኩ ይላላ ይሸማመታሉኩ ቃ ሶማያ ሶማሊላንድ ከብዙ ኢንክሉዲንግ ዩሮፒያን ካንትሪዎች ላይ ማለት ነው ደብዳቤ ጻጻፋሉ ይለውጣሉ ቃ ይገዛዛሉ ምናም ነገር ምኑ ላይ ነው እኔ እንጃ ልክ በቃ አሁን ሆን በለክፋት የምር ነው ልክ እንደዛ አካላ ማንን ይጠቅማሉ ማንን ይጠቅማል ማንን ይጎዳል ሶማሊላንድ ሀገር ብትሆን ከዛ አንጻር ነው ኦሬዲ ዴር ኦፕሬቲንግ እንደ ሀገር እንኳን ደዝም ማተር ኢንተርናሽናል ሊግ ሪኮግኒሽን ካላገኘ ሀገር አይደለም እኮስኝ ፓርት ነው ለምን ማን ነው ሰጪ የሆነው ምን ብሎም ደግሞ ፕላስ ደግሞ አልተሰጠም እንዳይባል እየተሰጠ ያለ ሀገር አለ ለምሳሌ ኢትዮጵያውን አውቶሉ ልትለው ነው አይደል የተባለው እንጂ ማለት ነው ግን እንደዚህ ሳይባባሉ ማለት ነው ኖርማልኛ ከሌላ ሀገሮች ጋር የማናርገው አይነት ግንኙነቶችን ካደረግ ነን አይነት ነገር መሆን ያለበት ግን ደግሞ ልክ እንደተባሉ ይሄ ማንን ይጎዳል ማንን ይጠቅማል ፓርቷ እነሱኛ እንበላበታለን ወይንስ አንበላበትም የምትሉ ነገር ነው ለሶማሊያ ወደዋት አይደለም ሆን ወይንም ሶማሊያን አክብሯት አይደለም ሶማሊያን ያፈረሷት ሀገር ናት ግን በጣም ቦታውም ክሪቲካል የሆነ ቦታ ነው የትሬድ መተላለፊያ ነውና ብዙ ነገሮችን አፌክት ያደርጋል እዛ ጋር ኮንትሮል የሚይዘው ሰው እዛም ነው ጅቡቲ ላይ በጣም ብዙ እንዳለ ሚሊተሪ ቤዝ ነው ያ